ይወላችሁ ራስ ወዳድነት የትም ማድርሶን ማያቀም የትም ማያደርሰን በጣም በአሁን ሰዓት ታቃላችሁ ቤሩት ላይ 100 ዶላር ማለት አንድ ብር ሆናለች ይሄንን ክብር የሆነውን ሰው የማገዳችሁ ብር ለማግኘት ብላችሁ ድሮ የነ ኩንታ ኩንቴ ዘመን የባሪያ ንግድ በነበረበት ሰዓት በዘመናዊ መልክ አሁን እየተሰራ ነው ማለት ነው አሁን ግን በዘመናዊነት መልክ በፓስፖርት ብርህን ከፍለ ያሁን እኮ የባሪያ አገዛዙ በብር ነው ትከፍላለህ ፓስፖርት የኢትዮጵያዊነት ይሰጣል ትገባለህ ግን እዚህ መጣችሁ ምንድነው የምትሰሩት ነው ደላሎችስ ለምንድነው የምታመጧቸው ይሄንን ጉዳይ እያወቃችሁ ለሱ ለህቶቻችን ስትሉ ፕሊስ ልማጠናችሁ በአረብ ሀገር ባሉ ህቶቻችን እንደው ስም ልማጠናችሁ ነው ማለት ይሄን ምላችሁ ነው ሁሉ ነገር ስለማቀው ነው ገባችሁ ጉዳትንም አይቻለሁ መሰቃይትንም አይቻለሁ ደስታንም ሀዘንንም ሁሉ ነገር በስደት አረብ ሀገር ላይ አይቻለሁ ለዛም ነው የህቶቼ ቁስል የሚገባይ እኛ ሀገር ግን በቃ ሴት ልጅ ታምጣ የትም ፍጪው ዱቄትን አምጪው ከነበይ ተሰብጭምር ማለት ነው አለቀ እሷ እህታችን ምን ታሳልፍ በስደት ምን ሰቃይዋን በጣም በሚገባ ስቃይ ውስጥ ያሉ እህቶቻችን አሉ በየሆስፒታሉ በየማዳም ቤቱ የሚሰቃዩ ደሞዝ እኔ ጋር የሚመጡ ብዙ እየዎች አሉ ያንን ያያየን ያንን እየሰማን ስንት ጊዜ ስንት አመት ሙሉ ያው ሚዲያ ላይ እንግዲህ እየለፈለፍን ነው ስደት ያኒ ያውም አረብ ሀገር አሁን ያውም ቤሩት ለአደለም ለኛ ለስደተኞች ይቀርና ለህዝቡ እንኳን ማጥቶኖና ያው ሰላማዊ ሰልፍ እየወጡ ተቸግረው ያው በእርዳታ ነው ያሉት ዩኤን ነው የሚረዳቸው ያለው በየቤቱ እየሰጣቸው ዜጋው እንኳን ነው መላጩ አደለም አንተ ስደተኛው መጣ ምን አባል ስራ ነው ወደዚህ ሀገር የምትመጣው ምን እንዲከፈል ወደ ስቃይ በሚገርም ሁኔታ ማለት ነው ሁሉ ጊዜ ለምላት አማረኛለች ማንንም ሰው ገብቶ ስለ አረብ ሀገር ላይፍ የመናገር ብቃቱ ያለው እስካላየው ገብቶ ድረስ ማለት ነው አያችሁ ገብቶ ኑሮውን እስካላየው ድረስ ቢናገር ለዩቲዩብ ጥረተኝነቱ ነው ለብሩ ነው ኪሱን ለማደለብ ነው ያው ከደላልነት እነሱ ደላላ ተብሎ ስም ስለተሰጣቸው እንጂ እነዚህ ደግሞ ዩቲዩብ ላይ በየምኑ የሚንበጠራረቁብን አጉላዛኝ ቅቤ አንጓች ኑን ዘላችሁ የሚሉት ሁሉ ለዩቲዩብ ለኪሷ ለማደለብ እንጂ ለኛ አዝና መስሎሽ ነው አረብ ሀገር ላለ ነው ለኛ አዝነው መስሎሽ ነው የሚለፈልፉት እያንዳንዱ አይደለም ያስም ደላላ ተሰጥቶታል እነዚህ ያው ደላላ ያፍ ደላላ ናቸው እኔኮ የሚገርመኝ ከምንም በላይ የሚገርመኝ የቤተሰብም ጭምር እንግዲህ ቤተሰብ አሁን ስለ ቤሩት ማያቀ የለም ግን ቤተሰብም ንኪው ነው እናቴ እዚህ ከመጣሽ በኋላ እናቴ የሚያጋጥሙሽን መስፈርቶች ልንገርሽ ከዛ በኋላ ወደሽ ትገቢበታለሽ ማለት ነው ሰላም ሰላም ፍሬንዶች እንዴት ናችሁ ሁሉ አማን ነው ወይ አብረሽ የቀራው ነኝ ዛሬ መጥቻለሁ ዛሬ እንግዲህ ይዤላችሁ የመጣሁት እንግዲህ አንድ ለራሴም ላምን ያልቻልኩት ነገር ነው በሁለተኛ ደረጃ ደግሞ ይሄንን ቪዲዮ ሼር በማድረግ እንድትተባበሩኝ ስል ያው መልእክቴን አስተላልፋለሁ ማለት ነው ስለዚህ በሚገርም ሁኔታ ከኢትዮጵያ ወደ ቤሩት አሁንም ድረስ እየገቡ ነው በማስረጃ ደርሶናል እንግዲህ ይሄ በጣም አሳዛኝና አሳዛኝ ነገር ነው ስለ ቤሩት ስላለው ነገር እንዲሁም ደግሞ ስለ ህገወጥ ደላሎች ከአይምሯቸው አልፈው ለሆድ ስለሚያድሩት ደላሎች እንዲሁም ደግሞ እዚህ ሀገር ስደት ላይ እንግዲህ አሁን ዛሬ የዛሬውን ቪዲዮ አተኩራችሁ እንድትሰሙኝና ከዚህ በኋላ ያለውን ነገር ያወቅሽ ወደዚህ አይነት እሳት ውስጥ ትገቢያለሽ ሁሌሽም ማለት ነው እንዲህ አይነት እሳት ነው የሚጠብቅሽ የገሃነም እሳት ማለት ነው በአሁን ሰዓት ስደት ወደ አረብ ሀገር ማለት ነው ስለዚህ ከዛም ባሻገር ደግሞ ስለ ቤሩት እስካለው ድረስ እዚው ስንት አመት ስለኖርኩኝም እንዲሁም ደግሞ ያኒ የኑሮን ደረጃም አሁን ያለበትን ስለማቀው ለእናንተ ነግራቸዋለሁ ወደሽ ትገቢበታለሽ ማለት ነው ስለዚህ ወደሽ ከተደፋሽ ቢረቅጡሽ አይክፋሽ ወደሚለው ትገቢያለሽ ማለት ነው ስለዚህ ይሄንን ነው ልላችሁ በወንድማዊነት ልነግራችሁ እምፈልገው ነገር ማለት ነው ስለዚህ በተቻለን አቅም ደግሞ እዚህም ሀገር ደግሞ ደላሎች አሉ ወደ ስራ እናስገባለን ምናምን ብለው ወደ ጀበል ወደ ገጠር ምናምን የሚያስገቡ ሪስክ ወስዳችሁ መሆን አለበት እንዲያነቦታ ስትሄዱ ይሄንንም እምላችሁ ለህቶቼ በማሰብ ነው እዛ ቦታ ላይ ከሄዳችሁ በኋላ ደሞዝ አይከፈላችሁ ሊሆን ይችላል እንዲሁም የሆነች እህቴን ሳናግራት ነበረ
እዛ ቦታ ላይ ምግብ እንኳን የማይሰጣቸው ሩዝ እየበሉ ብቻ ፍሪጅ ይገባላቸዋል። በቃ እንደዛ አይነት ላይፍ ምናምን አለ። እባካችሁ በተቻላችሁ አቅም ከደላሎች ጋርም ስትሰሩ፣ ስራ ክብር ነው አውቃለሁ፣ ግን ከስራነቱ ባሻገር ደግሞ ለሆድ አደር ወደ መሆኑ ሲሄድ ደግሞ ይሄ ያስተዛዝበናል ማለት ነው። ስለዚህ እባካችሁ ከእንደነዚህ አይነት ሰዎች ጋር በድለላ ሙያ ውስጥ ያላችሁ ኢትዮጵያውያን እባካችሁ ለሆዳችሁ ሳይሆን ለአይምሯችሁ፣ ለህሊናችሁ ተገዙ ስል እማጸናለሁ ማለት ነው። ለእህቶቼን እህቶቼን በስደት በየአረብ ሀገራቱ ላሉ እህቶቼ ስም ነው የምማጸናችሁ። እባካችሁ ራህሙን በቃ ይቅር በሏቸው። እባካችሁ እባካችሁ ህይወት ነው ያላት ያቺ እህታችን። እዛ ቦታ ላይ እለወጣለሁ ብላ መታ እናንተ እቺ ጥቂት $100 እና ምናምን ለማግኘት ብላችሁ እህቶቻችንን ለተለያየ ሁኔታ ላይ መዳረግ ማለት ይሄ ተገቢ አይደለም። ስለሱ ምን እንነጋገራለን። እንዲሁም ደግሞ ወደ ቤተሰቦችም ዞራለሁ ማለት ነው። ካሁን ቀደምም ብያለሁ፣ ቤተሰቦች ለሆድ አደር ቤተሰቦችም አሉ። መውለድ መዋለድ ምናምን በሚለው እኔ አላምንም በአሁን ዘመን ማለት ነው። ብር ቀድሞ እንዲህ በቃ በልጦ የተገኘበት ከሰው ይልቅ ብር እንደዚህ ከፍ ብሎ የታየበት ምድር ላይ ስለምንኖር እዚህ ጋር መተሳሰብ ይገባናል። ቤተሰቦችም እናገራለሁ። ያንን ስል ያው ጥቂት ቤተሰቦች ሊያስቡ የሚያስቡላችሁ ምናምን ሊኖሩ ይችላሉ። እንዴት ቤተሰብ እንደዚህ ምናምን ብትይ ባናትሽ ትተካያታለሽ። ስለ አንቺ አይነት ቤተሰብ አይደለም ማውራው፣ ስለ ሆድ አደር። ዛሬ ስለ ሆድ አደር ስለሆነው ነገር ነው የምንወያየው የምንነጋገረው በዚች በአጭር ደቂቃ ውስጥ ማለት ነው። ቤተሰብም እንዲህ አይነት ስቃይ እንዲያነበደል እያለ ከኢትዮጵያ እንደዚህ ልጆቻችሁን ወደ አረብ ሀገር እንደዚህ ያውም ወደ ቤሩት መላክ ማለት ይሄ ምንድን ነው? መውለድ በመዋለድ አላምንም የምላችሁም እበትም ትል ይወልዳል የምላችሁም ለዚህ ነው። እማጸናችኋለሁ። ቤተሰቦችም አስቡ፣ ግድ የለም ለልጆቻችሁ አስቡ፣ ግድ የለም። እዚህ መጥተው ፈተናና ስቃይ ነው የሚያዩት። ይህንን ከዚህ ቪዲዮ ትረዱታላችሁ ብዬ አስባለሁ። ይህንን ቪዲዮ ሼር በማድረግ እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ ላይክ፣ እንዲሁም ደግሞ ወዳጅ ጠላቶቼን መለየት ስለምፈልግ ዲስላይኳንም እንዳረሱት ጠላቶቼ እያዩኝ ነው እንድል እንዲመቸኝ ማለት ነው። በተረፈ ስለ እነዚህ ጉዳይ ለመወያየት ነው የመጣሁት ማለት ነው። አንዲት እህታችንም ማዳም ቤት ሆና የማዳሜ ልጅ ደፈረኝ ብላ ወደ ሚዲያው መታ ነበር። እንግዲህ መታለች፣ ስለ እሷም ጥቂት እንላለን። ለማንኛውም መጣው ተመልሼ መጥቻለሁ። እንግዲህ ዛሬ የምንወያየው ስለ እህቶቻችን ስቃይ፣ ስለ እህቶቻችን በደል፣ እንዲሁም ደግሞ እኔ አረብ ሀገር እስካለሁ ድረስ ስለ አረብ ሀገር ስለ ስደት ነው ስንት ዓመት ሙሉ እዚሁ ሚዲያ ላይ ያለሁትም ማለት ነው። ግን በሚገርም ሁኔታ ከኢትዮጵያ ወደዚህ ወደ ቤሩት ለምትመጡት አንድ እንዲሁም ደግሞ እዚህ ሀገር ሆናችሁ በድለላ ሙያ ላይ ላላችሁ ፕሊስ፣ እኔ እየተማጸንኩ ነው ያለሁት። እባካችሁ ነው የምለው፣ እባካችሁ ሺህ ዓመት አንኖርም። እቺ ምድር አላፊ ጠፊ ናት። ኮንትራት ለሆነች ህይወትህ ብለህ ለስጋህ ደስታ፣ ለስጋህ ምቾት፣ ለስጋህ ለተለያየ ነገር ብለህ ሴት እህቶቻችንን አትማግዷቸው እባካችሁ። ቤተሰብ አላቸው፣ ቤተሰብ አላቸው ላለው እንዴ ዛሬ ይቅርታ አድርጉልኝ። ዛሬ ትንሽ ብናደድም ቻሉኝ፣ ግድ የለም። እኔ ምን መሰላችሁ ስደትን ጠንቅቄ አውቃታለሁ። የሰው ልጅ ለምን እንደሚሰደድ ለምን ስደት ላይም እንደሚመጣ ጠንቅቄ አውቀዋለሁ። እዚህም ሆኖ ደግሞ በድለላም ይሁን በተለያየ መልኩ ለሆዱ በማሰብ እንዲሁም ብር በተለያየ መንገድ ለማግኘት ብሎ እቺ ስጋችንን ለማስደሰት እቺ አፈር ለሚበላት ለሚበሰብሰው ገላችን ብለን ብዙ እህቶቻችንን እየማገድን ያለን ብዙ ኢትዮጵያውያንም አለን፣ ከደላሎች ጋር አብረን የምንሰራ ማለት ነው። ለእናንተም ፈጣሪም ፍሩ። ዛሬ ላይ እችን ቪዲዮ ማየታችሁ አይቀርም። ይህን ቪዲዮ ታያላችሁ ሁላችሁም አውቀዋለሁ። ግን በተኝታችሁ እስኪ ተኝታችሁ እባካችሁ እስኪ አስቡትማ የእህቶቻችንን በደል ምግብ ሲከለከሉ ደሞዝ ሲከለከሉ አንድ ሴት አንድ ቤት ውስጥ እንግዲህ አሁን ዛሬ ያናገርኳት የነበረችው እንግዲህ ሶስት ነው ቢኔየው ሶስት ነው ሁለት ነን አለች። ሁለት ናቸው እንግዲህ የሚሰጣቸው ሩዝ ምናምን ነው። ከዛ ውጭ የለም፣ ፍሪጅ ይገባል። በቃ እሱ እየተሞቀ ነው የሚበሉት ምናምን። ስራውን እንግዲህ አስቡት፣ ሶስት ፎቅ ነው ምናምን። እንተሳሰብ አጎበዝ፣ እንተሳሰብ፣ እውነት እንተሳሰብ። ኖ የትም አያደርሰንም። ይኸውላችሁ ራስ ወዳድነት የትም አድርሶንም አያውቅም፣ የትም አያደርሰንም። ለጊዜው በክፋት መንገድ ሄዳችሁ ለመክበር ብላችሁ የከበራችሁ ሰዎች ልትኖሩ ትችላላችሁ። ግን በዘመናችን የትኛውም በክፋት መንገድ ሄደው የከበሩ በሰይጣናዊ መንገድ የከበሩ ሰዎች በክብር ሲቀበሩ ወይም ደግሞ መጨረሻቸው ፊኒሽንጋቸው ሲያምር በየትኛውም መስፈርት አላየንም።
ለጊዜው ከኛ የበለጡ ሊመስሏቸው ይችላል። ለጊዜው በመኪና ለጊዜው የተሻለ ቤት ለጊዜው የተሻለ የምግብ አመጋገብ ለጊዜው የተለየ ኑሮ የመዝናናት ኑሮ ምናም ልትኖር ትችላላችሁ። ነገር ግን እናንተ ላይ ማንንም የሚደርስ የለም። እናንተ ናችሁ እየደረሳችሁብን ያላችሁ። ለሆድም ምታድሩ አረ ጊዜው ምቾት ይቅርብን ይቅርብን ይቅርብን። እንዲህ አይነት ሌላ ስራ ሞክሩ ሌላ ስራ ሞክሩ። እነት ሌላ ሲያደርግ ሌላ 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 በእነት እኔ ወደ ለላሎቹ ብቻ አይደለም እኔ አሁን ወደኛ መመጣለሁ። ነገር ግን ፕሊስ ደላሎች እኔ ለኢትዮጵያውያን እኔ በፍቅር ነው ማስተምርሽ ግድ የለም በወንድማይነት ስሙኝ ቁጭ ብላችሁ አስተላስሉት። ምን ያደረኩ ነው ይሄ 100 ዶላር ምናምን ቢመጣ በአሁን ሰዓት ታቃላችሁ ቤሩት ላይ 100 ዶላር ማለት አንድ ብር ሆናለች። ስለ ኑሮ ውድነቱም መመጣበታሉ ስለምትመጣት ለምትታስቡ ለምትመጡም ግን ታቁታላችሁ። ግን ብር አላፊ ጠፊ ነው ሰው ይቀድማል። አያችሁ ፈጣሪ ከሰማይ እንግዲህ ኢየሱስ ክርስቶስን የላከልን ለአንድ ሰው ብሎ ነው ለኛ ለኃጢአት ለበደላችን ብሎ ነው አይደል? አንድያ ልጅ እስኪሰጥ ድረስ ዓለምን እንዲወዷልና ይላል አይደል ቃሉ። ስለዚህ ይሄንን ክብር የሆነውን ሰው የማገዳችሁ ብር ለማግኘት ብላችሁ ድሮ የነ ኩንታ ኩንቴ ዘመን የባሪያ ንግድ በነበረበት ሰዓት በዘመናዊ መልክ አሁን እየተሰራ ነው ማለት ነው። የነ ኩንታ ኩንቴ ዘመን እየታሰርክም እየተደበደብክም ተመትረህ እንዲታይተህ ይሄ ለርሻ ይሄ ለቁፋሮ ምናምን ተብለህ ሰው የሆነውን ነው መላጩ። የበዛ ዘመን እንደዚህ ነው ነጮች እንደዛ ነበር ጥቁሮችን ሲያደርጉ የነበሩት። አሁን ግን በዘመናዊነት መልክ በፓስፖርት ብርህን ከፍለህ ያሁን እኮ የባሪያ አገዛዙ በብር ነው ትከፍላለህ ፓስፖርት የኢትዮጵያዊነት ይሰጣል ትገባለህ። አየህ እኔ በኢትዮጵያ ፓስፖርት ተውት ክብር ምናምን የሚባል ነገር የለንም እኮ የለንም የለንም እመኑኝ ስላየውም ነው። አያችሁ ኤርፖርት ላይ ያቀባበል ደረጃቸው እንኳን ስላየውት ነው። ግን እዚህ መጣችሁ ምንድነው የምትሰሩት ነው? ደላሎችስ ለምንድነው የምታመጧቸው? ይሄንን ጉዳይ እያወቃችሁ ስለዚህ እባካችሁ ተመለሱ ደላሎች እባካችሁ እናንተን ፕሊስ ተመለሱ በእናታችሁ እንዶ ተመለሱ። ለህቶቻችን ስትሉ ፕሊስ ልማጸናችሁ በአረብ ሀገር ባሉ ህቶቻችን እንዶ ስም ልማጸናችሁ ነው መለው ነው ይሄን መላችሁ ነው ሁሉ ነገር ስለማቀው ነው ገባችሁ። ጉዳትንም አይቻለሁ መሰቃይትንም አይቻለሁ ደስታንም ሀዘንንም ሁሉ ነገር በስደት አረብ ሀገር ላይ አይቻለሁ። ለዛም ነው የህቶቼ ቁስል የሚገባኝ ለሴት ልጅ ደግሞ ይሄ አይገባትም ብዬ ስለማምን ነው። ለምን ብትሉኝ ሴት ልጅ በብዙ መልኩ እኛ ሴትን ልጅ ክብር እንደው ማንሰጣው እኛ ነን እኛ ሀገር ነው እንጂ አህዮች ያስተሳሰብ ዳሃ ያስተሳሰብ ጾመኞች ስለሆነ ነው እንጂ ያደጉት አገሮች በሚገርም ሁኔታ ቅድሚያ የሚሰጠው ለሴት ልጅ ነው ለሴት ልጅ ነው። እንደውም ወንድ ልጅ የሚሰጠው ክብር ከውሻ ቀጥሎ ነው ከሴት ቀጥሎ ውሻ ነው ከውሻ ቀጥሎ ነው እኛ ወንዶች ማለት ነው። እኛ ሀገር ግን በቃ ሴት ልጅ ታምጣ የትንፍጩ ዱቄቱን አምጪው ከነበይ ተሰብጭምር ማለት ነው። የትንፍጩ ዱቄቱን አምጪው አለቀ። እሷ እህታችን ምን ታሳልፍ በስደት ምን ሰቃይ ወንት በጣም በሚገባ ስቃይ ውስጥ ያሉ እህቶቻችን አሉ። በየሆስፒታሉ በየማዳም ቤቱም ይሰቃዩ ደሞዝ እኔ ጋር የሚመጡ ብዙ እየየዎች አሉ። ያንን ያያየን ያንን እየሰማን አሁን ደሞ በኤርፖርት በኩል እየገቡልኝ ነው ሹራይኩ ምን ትሉታላችሁ? አያችሁ እኔ አሁን የደላሎቹን ጨረስኩ በቃ ደላሎቹ ደላላሊ ለሆድ አደር ስለሆኑ ነው ብዬ መደምደም ብቻ ነው ያለብኝ አለቀ። ግን ወደኛ ስመጣ ግን ማህይብና ደነዝ አይናችን የታወረ አስተሳሰባችን ወፍ ወፍ ነብ በቃ ስንት ጊዜ ስንት አመት ሙሉ ይኸው ሚዲያ ላይ እንግዲህ እየለፈለፍን ነው ስደት ያኒ ያውም አረብ ሀገር አሁን ያውም ቤሩት ላደለም ለኛ ለስደተኞች ይቀርና ለህዝቡ እንኳን ማጥቶኖና ያው ሰላማዊ ሰልፍ እየወጡ ተቸግረው ያው በእርዳታ ነው ያሉት። ዩኤን ነው የሚረዳቸው ያለው በየቤቱ እየሰጣቸው ዜጋው እንኳን ነው መላጩ። አደለም አንተ ስደተኛው መጣ ምን አባል ስራ ነው ወደዚህ ሀገር የምትመጣው? ምን እንዲከፈል ወደ ስቃይ ባረፍ አቃለው። ኢትዮጵያ አሁን የሚኖርባትም ሀገር አይደለችም ግን ለስቃይ ባገር ለሞት ባገር ማያምራል። አየህ ለሞት ከፈለክ ባገር ያምራል እዛው ያገር አፈሪ ብላ። ስደት ግን ያየ ያቋል
ብዙ ጊዜ ላለው ብዙ ጊዜ አሁንም እንደግምላችኋለሁ ምን ጊዜ ሚዲያ ላይ መጥቶ እዚ በዩቲዩብ በየምኑ ሚለፈልድ ሚለፋደድ ሁሉ ማለት ነው በሚገርም ሁኔታ ማለት ነው ሁሉ ጊዜ ለምላት አማረኛለች ማንንም ሰው ገብቶ ስለ አረብ ሀገር ላይፍ የመናገር እንትን ብቃቱ የለውም እስካላየው ገብቶ ድረስ ማለት ነው አያችሁ ገብቶ ኑሮውን እስካላየው ድረስ ቢናገር ለዩቲዩብ ጥረተኝነቱ ነው ለብሩ ነው ኪሱን ለማደለብ ነው ያው ከደላልነት እነሱስ ደላላ ተብሎ ስም ስለተሰጣቸው እንጂ እነዚህ ደግሞ ዩቲዩብ ላይ በየምኑ ሚንበጠራረቁብን አጉላዛኝ ቅቤ አንጓች ኑን ንዘላቹ የሚሉት ሁሉ ለዩቲዩብ ለኪሷ ለማደለብ እንጂ ለኛ አዝና መስሎሽ ነው አረብ ሀገር ላለ ነው ለኛ አዝነው መስሎሽ ነው ሚለፈልፉት ይያንዳሉ አይደለም የስም ደላላ ተሰጥቶታል እነዚህ ያው ደላላ ያፍ ደላላ ናቸው ስለዚህ እባካችሁ አትምጡ አትምጡ ማለት አትምጡ ነው ከመጣሽ ወደሽ ከተደፋሽ ቢረግጡሽ አይክፋሽ እዛው ተረጋጋት እመኑኝ እዛው እኔ ቆም ይገርመኝ ከምንም በላይ ይገርመኝ የቤተሰብም ጭምር እንግዲህ ቤተሰብ አሁን ስለ ቤሩት ማያቀ የለም ግን ቤተሰብም ንጁ ነው ንኪው ነው እናቴ እዚህ ከመጣሽ በኋላ እናቴ የሚያጋጥሙሽን መስፈርቶች ልንገርሽ ከዛ በኋላ ወደሽ ትገቢበታለሽ ማለት ነው የመጀመሪያው ኢን ዘ ፈርስ የመጀመሪያው እዚህ ሀገር አረብ ሀገር በየአረብ ሀገራቱ ቤሩት ብቻ አይደለም በየአረብ ሀገራቱ ስትሰደጂ በቃ ፈርመሽ በእድሜሽ ላይ ፈርመሽ መውጣት ነው ያለብሽ የእድሜ ሌባ ነው አረብ ሀገር ማለት ነው የእድሜ ሌባ በብር የፈለገ ሺ አመት ብትሰሪው እንበማትገዢውን እድሜሽን ገምዶልሽ እዚሁ ስትማቀቂ ትኖሪያታለሽ ለምን ፍቲኝ ደሞ እዚህ ሀገር ላይ ለወጣለው ከዛሬ ነገ ኢትዮጵያም ያሉት ቤተሰብም አይረዱሽም ደነዞች ናቸው ጥቂት የማይባሉ ባብዛኛው ደነዝ ቤተሰቦች አሉ ያንቺን እንደውም አንዳንዴ የሆነች ልጅ ስትነግረኝ ነበር እሚገርማ አብርሻለች ደሞዜን ቤተሰቧ ስለ ቤተሰቧ ስትነግረኝ ማለት ነው ደሞዜን እኔ ሳላቀው እነሱ ናቸው የሚያስታውሱኛለች ከኢትዮጵያ ማለት ነው አረብ ሀገር ላይ ደሞዟን እንኳን ይቆጥሩላታል እሚገርመው የዚህን ያህል ራስ ወዳድ ዘመን ላይ ደርሰናል ስለዚህ ይኸውልሽ እድሜሽን የመጀመሪያ እድሜ ማለት ተውት ማንም በምንም የማይገዛ ነገር ነው እድሜሽን ትፈጃለሽ እዚሁ እመኝኝ ለምን ለተባለው ደግሞ ያው ቤተሰብ ሲበዘብዝሽ እህት ወንድም ሲበዘብዝሽ የማይረዱ ደነዞች አሉ ያንቺን ህይወት ያን የማይኖሩልሽ እሷ እስኪ ህይወት ይኑራት የማይሉ የሚበዘብዙ ብዝብዝ የሚያደርጉ አሉ ምስጦች ማለት ነው በእነሱ ምክንያት ህይወትሽ ኑሮሽ እዚው እየተስተጓጎለ ትኖሪያታለሽ ከነገ ዛሬ ከዛ በኋላ የቤተሰብ ያኔ እረርተሽ የቤተሰብ ብቻ አይደለም ምንም ባሊዝ ሼም ይዘኛል የምትዩ ጎረቤት አለ ሰፈር ሰው አለ ምን አለት ያለሽ ምን ይዤ አሁን ለካረብ ሀገር ይሁሉ አመት ቆይ አንቺ እኮ ቁስልሽን የምታቂው እኔ እኮ ይገርመኛል ቁስላችንን የምናቀው እኮ እኛ ነን ቁስላችንን አረብ ሀገር ሆነን እኛንን ቁስላችንን የምናቀው ግን ማንንም የሚረዳን ሚስጥራዊ ረቂቅ ነው ስላችሁ የነበረው በባለፈው ቪዲዮ የአረብ ሀገር ስደት ማለት ይሄ ነው አያችሁ ጎረቤት ትላለ ዘመድ አዝማር ትላለ ምን ይዤ አንቺ እኮ ለቤተሰብ ሞጥሙጣውሽ በቃ እንደሻማ ቀልጠሽላቸው ብርሃን ለነሱ ሰጠሽ አንቺ በቃ ቀልጠሻል እኮ ግን ያን የሰፈር ሰው ወይም ደግሞ ጎረቤት ምናምን ባዶ እጇን መጣች ይዋት ቡና ማጣጫ አረጋግሻል ግን ቁስላችንን ማን ይረዳል ካለ አንድ አምላክ ካለ አንድ ሙስሊም እንኳናችሁ አላህ በስተቀር ማን ይረዳናል እስኪ ንገሩኝ ማን ይረዳሃል እስኪ ንገረኝ ይሁን እችም ቀን ታልፍና እንተዛዘባለን የሚለውን ቀን የኖርን እዚህ ስንቶቹ ተሰቃይተው ስንቶቹ ኤምባሲ አምጥተው ሲጠሏቸው ያኔ ታስታውሳላችሁ ከየትም ብለን በሚዲያ ማበላልገን ስንት እህቶቻችንን እየረዳን እየገዛን ምን ይያልን ስንት ነገር መከራዎችን እያሳለፍን አሁንም ድረስ እንደዛው ዶላር የለም ክፍያ በሊብናን ነው የሚሰጥ ሊብናን የብር ደሞ ዋላ የኢትዮጵያ ዋላ ያበሉት ከአገር ውጪ የትም አይሰራም በቃ እዛው ነው የምትጨርሰው ለቤተሰብ መላክ ቀርቷል እመኑኝ ቀርቷል አሁን ዶላር የለማ ዶላር አይደለም የሚሰጠን በሊብናን ይየ ነው እዚው ነው በቃ እዛው በላች እዛው ቀረች ሆነ ላይፍ ላይ የኖርን ስለኛ ወደ አምላካችን እየጮህን ባለንበት ጊዜ እንደነዚህ አይነት ሰገጤዎች ደሞ
በንበደላላ ተንተም ብለው ይሁን እንደው ደላላ እሺ ደላላ ነው እንደ ስሙ ያው ደላላ ነው ስሙ አይደል እንዴ ደልሎ ሊያመጣሽ ነው ግድ ነው ደላላ የቤት ደላሎችም እንደዛው አይደል ደልሎ አይደል እንትን የሚሉት ውሻ ያለበት አይለኛ ውሻ ያለበት ግቢ በጧት ውሻ የለምናምንም ነው ያው ቀንቀን ስለሚታሰር ውሻው ማለት ነው ያስገባህና ከዛ በኋላ ማታ 2 ሰዓት ላይ አምሽተህ ስትመጣ ወፍ የለም የሚከፍትልህ ውሻው ነው እግር ጆሮን እየነካ ተነኳለ ላይክ እንደዛ ማለት ነው ደላላ ማለት ስሙ እንደዛ ነው ግን ቤተሰብ እንዴ ቤተሰብ መላክ አለባችሁ ወደ ትክክለኛ መንገድ ለምን አትልኩም ቤሩት በቃ አብቅቶላታል አልኳችሁኮ ሌላ ሀገር ወደ ሌሎች ሀገሮች መላክም ትችላላችሁኮ መቼም እናንተ ሽርክ ያርጋችሁናል እኮኛን ቤተሰብ ማለት ሽርክ ይበሉትኛን እኮ እንደ ሽርካቸው ነው የሚጠቀሙንኮ ይልኩናሉ በየሀገሩ በየአረብ ሀገራቱ ከዛ በኋላ ቁጭ ብለው በየወሩ ይቆጥሩልሻል የደሞዝሽን ቀን ከዛ በኋላ ትልክ ያለሽ ስልኬ ዋውስ ገባ ስልኬ እንደ ሆነ እንደዚህ ሆነ ብር ትልክ ያለሽ ለኔ ነው ላከችው ለኔ አንቺ እዚ ደምሽን አንጠፍጥፈሽ በምን ቋንቋ እንደው የውስጤን እንደው ላስረዳችሁ በመድኃኔዓለም እንደው በምን ሁሉን ነገር አየሁት እኔ ስደት ላይ የህቶቻችንንም ጮህት ብዙ አዳመጥኩኝ ብዙ ነገር እንትናል ግን ጮህታችን እንደገደል ማሚቱ ተመልሶ እየመጣ እኛን ራሳችንን ነው ምንሰማው እንደዚህ የሆነበት ዘመን ላይ በደገባንበት ዘመን ከደላላ ጋር ተባብራችሁ አበሾችም በለጥቂት ዶላር ብላችሁ ህቶቻችንን ተማግዳላችሁ ለእሳት ማለት ነው ለምን ስደት በእኛ አይበቃም አይበቃም ስደት በእኛ ይብቃ አንልም እስኪ ንገሩኝ አረብ ሀገር ሄዶ ማን ተለወጠ እስኪ ንገሩኝ ለቤተሰቤ ስትል ለምን ስትል ለዘመድ አዝማድ ስትል ለምን ስትል ስንቶቹ በየፎቁ እየወደቁ ስንቶቹ ታንቀው እየተገኙ ስንቶቹ መድኃኒት እየጠጡ ስንቶቹ በሰው እጅ እየተገደሉ ስንቶቹ ኮንፊውዝድ ሲሆኑ ማዳሞቻቸው ላይ ሆነ እርምጃ እየወሰዱ በየእስር ቤቱ በየምኑ ይሄ ወዳለበት እንዴት ሰው ይመጣል እንዴት ሰውን ያመጣል ለብር ብሎ እንዴትስ ቤተሰብ ለኔ ያኒ አረተው ግፍ ነው ተው እኔ ግን እሺ ደላላንም አልናገርም ቤተሰብንም መተውት ግን ለእናንተ በየስደቱ ለመውጣትም ታስቡ እባካችሁ መጀመሪያ መረጃ ይኑራችሁ ከዛ በኋላ ግቡበት ግን መረጃ ይኑራችሁ እኔ እኮ የሚገርመኝ ነገር ስደት አንድ ሰው ቆይ እስኪ ስደት ሲወጣ የሆነ ተስፋ ይዞ ነው አይደል የሚወጣው የሆነ ብርሃና ያለው ብሎ ነው አይደል የሚወጣው ያንኑላ ስትመጡ አሁን በሱዳን በሶሪያ ነበር አይደለም የምትመጡት አሁን በሱዳን ተዘጋ ነው ምናምን በኬንያ ምናምን እየተባለ ነው ያ ደሞ በምንድነው ያልኩት በዱባይ አርጎ እንደዚህ ምናምን የት ለመድረስ እዚ እኮ የለም ስራ ያልኳችሁ ነው እዚ ስቃይ ነው ያለው ዜጋው እንኳን አቅቶት መረዳት ያለ የጀመረበት ዘመን ላይ ነው ያለ ነው ኢኮኖሚው ወድቋል ይሄንን እስኪ አስገንዝቧቸው እስኪ ሼር አድርጉ እንዲያነ በጎ ሰዎች ጋር እስኪ ተሳተፉና እህቶቻችንን ተባብረን አንድ ለአንድ እንዲ እጅ ለእጅ ተያይዘን እስኪ እናድን እስኪ አንድ ሰው ብቻ ቢያጨበጭ ምን ትርጉም አለው እስኪ ንገሩኝ እስኪ ሚዲያዎቻችንን ለእንዲ አይነት ነገር እንጠቀም አንድ ሰው ማዳን እኮ ማለት እኮ ይሄው በየሀገሩ እየሞትን ነው በየስደቱ ያለነው እየሞትን ነው እንደገና መተው ተማግደው ደሞ አጉል አሟሟት ሲሞቱ አጉል የሆነ ስትረስ ይዟቸው ሲያብዱ በየሆስፒታሉ ሲገቡ በየእስር ቤቱ በየምኑ ለምን አንመለሳቸውም ለምንድነው መያያዝ ያቃተን ለምንድነው ስለዚህ ባካችሁ በሚዲያ ላይ እንያያዝጃችንና ለዚህ ጉዳይ ላይ እንጮህ ነው ማለት እንደገና ደግሞ ያልገባኝ ነገር አለ ወደ ዱባይ ምትልኩም አላችሁ ከዚህ ከቤሩት ወደ ዱባይ ማለት ነው የጠየቃችሁኝም አላችሁ እኔ መልሴ ምንድነው እኔ እንዲያነ ጉዳይ ውስጥ አልገባም እኔ እንደዚህ አይነት የለኝም እንደዚህ አልፈልግም እኔ ሰው በሰው ህይወት ገብቼ እንደዚህ ልምራው እንደዚህ ሂድ እንደዚህ አልፈልግም እኔ የራሳችንን ህይወት መጀመሪያ ቆም ብለን ይሄ ታሪካዊ የሆነ ሰውነትን ይዘህ እኮ ነው ገና ያልተቆጠረ ታሪክ ይያለ የሰውን ታሪክ እየቆጠርክ የምትኖረው ማለት ነው ስለዚህ ስለ ሰው ህይወት ተው እቺ ምታገኛት ብር በእውነት አላፊ ጠፊናት እመኑኝ ብዙ ቢሊዮን ብር ራሱ ብታገኝ ግን ይዘው አይደለም የምትሞተው ስትሄድ እንዲሁ እንደመጣ ስትወለድ ራቁትን እንደመጣ ራቁትን ነው የምትሄደው ሜቢ ሳጠን ይዘልትሄድ ይችላል ሲቀጥል አንዲት እህታችን ደግሞ ምን ብላለች በማዳም ቤት የምትሰራናት ያሰሬ ልጅ ደፈረኝ ምናምን ነገር ብላ ሰላም ቤተሰብ
ያሰሪ ልጅ ደፈረኝና ጻናስኩ ማላበሉ መክራችን ፈልጋለሁ። ኦኬ እንግዲህ እንደሰማችሁት ነው። እንግዲህ አሁን ላንቺ አንድ ነገር ነው ምናግርሽ መመጀመሪያ ላረጋግጠው ብዬ ነው። ለቲክቶክ ብለሽ ለውሸት ብለሽ ምናምን ከሆነ ጎል ውስጥ እንደገባሽ ሳልነግርሽ አልቀርም አላልፍም። ሙጭ እመኚ ጎል ውስጥ ነው የገባሽው። ለምን ይሄ ቪዲዮ ሌላም ሰው ያየዋል። ከዛ በኋላ አንቺ አሰሪሽ ድንገት ቲክቶክ ላይ ካየችው እንዴ የኔ ልጅ ምንድነው የኔ ጋር የምትሰራው ምንድነው የምታለቅሰው እስኪ ተርጉሙልኝ ብትል አንዳንድ ሾጦች አሉ ይተረጉማሉ። እሱም ባተረጉም እንኳን ጎግል ትራንስሌት የሚላለ በሱም ልትተረጉመውና ከዛ በኋላ ያወቀች ሰዓት አንቺ በምን ትገቢያታለሽ? አንዳንዴ ልክ ይኖረን ነው ምለው። እውነት ከሆነ ግን በህግ መጠየቅ ትችያለሽ። በህግ ነው ሚዲያ ላይ በማውጣት አይደለም። አሁን ይሄንን ያዩ ሰዓት እንግዲህ አስቢ ጎል ነው የምትገቢው አልኩሽ። ለዛ ነው። ስለዚህ እንደዚህ አይነት ነገር የውሸት ከሆነ ግን አንላቀቅም እመኚ። ግን እንደዚህ አይነት ቀልድ እንዳትቀልዱ። ይሄ በጀመረ ከራሳችሁ ጋር እንደፈለጋችሁ መቼም እኛ ኢትዮጵያውያን ፋሽን አድርገናል ስድብ። ግን ወደ አረቦቹ አረብ ቤት እየሰራሽ ያን ቪዲዮ አይታ አስተርጉማው ልጄ እንዴት ደፈራ ብላ ሚዲያ ላይ አንድ እናት ብሰማ ዝም ልትልሽ ነው? ከዛ በኋላ አንቺ የሆነ ነገር ይደርስብሻል። ከዛ በኋላ ኤምባሲ እንደዚህ አድርጎ እንደዚህ አልደረሰልኝም። ከዛ ወይ እኛ ጋር ይደወላል ወይ ላ እንደዛ እንደዚህ አትንበጠራረቁ እሺ። ምድረ ሰገጤ ደግሞ እኮ ሰገጤው ነው ያስቸገረው ሚዲያ ላይ እኮ ስግጥ ያለ ሰገጤው ማለት ነው። የመሰገጥም ልክ አለው። የኛ ልክ ደግሞ የሌለ ወደ ላይ ሽቅብ ነው እንደሸናችሁት ማለት ነው። ስለዚህ እንመለስ። የእውነት ከሆነ እንደዛ አድርጊ፣ የውሸት ከሆነ ግን ጎል ውስጥ መግባትሽን በዚህ አጋጣሚ ልንገርሽ ብዬ ነው። እሺ በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ያው አላብዛባችሁ ቪዲዮ ዛሬ በዛ መሰለኝ፣ ያው ስለ ስደት ስለሆነ ነው። ይህን ቪዲዮ ሼር ላይክ እንዲሁም ሰብስክራይብ ይህን ቻናል አዲስ ሲሆናችሁ እውነቱን ማህበራዊ ፖለቲካዊ እንዲሁም ደግሞ ከዘር ከሃይማኖት ነፃ ቻናል ስለሆነ በነፃነት ነው ማውራው። የማንም ደጋፊ አይደለሁም። የማንም ብሔር ካጠፋ እናገራለሁ። የማንም ሃይማኖት እንትን ካለ በፊት ለፊት እመኑ። እንቅጭ እንቅጩን በመነጋገር እመኑ። አንድ ቀን ይገባችሁ ይሆናል። እኔ ሃይማኖተኛ ነኝና የኔ ሃይማኖት ለምን ተነካ ምናምን አይደለም። ይሄ ጥያቄ እስኪ ቆይ ለምን እንዲህ ሊሆን ቻለ እንዲህ ምናምን እያላችሁ መጠየቅ። በብሔርም ደረጃ ምድረ ጠንብ ዘረኞች ደግሞ ከጥንባታችሁ ተመለሱ ነው ምላችሁ። በተረፈ ሰላማችሁ ይብዛልኝ። ባይ ባይ።